African football has a new man at the top. Ahmed Ahmed of Madagascar. ከሶስት አመታት በፊት በብልሹ አሰራር ይታማ የነበረውን የኢሳ ሀያቱን አስተዳደር ሊታደጉ ቃል ገብተው እምነትም ተጥሎባቸው ወደ ኃላፊነት የመጡት አህመድ አህመድ ተደላድለው እንኳን በቅጡ ሳይቀመጡ ነበር ቅሬታ የቀረበባቸው። አብረዋቸው ከሚሰሩቱ ባልደረቦቻቸው ጭምር ገንዘብ አይብቃኝ ባይነታቸውን ተችተው መናገራቸውን ተከትሎ ስራቸው አፍሪካውያን ከተጠበቁት በተቃራኒ ሆኗል። በተለይ ከተቋሙ የገንዘብ አወጣጥ ጋር በተያያዘ ማዳጋስካራዊው ሰው በብዙ ይታማሉ። ከአመት በፊትም ለፊፋ ስብሰባ ወደ ፈረንሳይ ባመሩበት ወቅት በፈረንሳይ አቃቢያን ሕግ ተወስደው መመርመራቸው ጥርጣሬውን አጉልቶባቸዋል። ሁኔታው ያሳሰበው ፊፋም ዋና ጸሐፊዋ ፋጥማ ሳሞራ ካፍን በበላይነት እንዲመሩ በጊዜያዊነት መድቧቸዋል። የተቋሙን የገንዘብ አወጣጥ በጥልቀት ሲመረምሩ የቆዩት የሂሳብ ተቆጣጣሪዎችም በአህመድ አህመድ አስተዳደር ላይ ይነሱ የነበሩት ጥያቄዎች ከሐሜት አለፍ ያሉ ለእውነትም የቀረቡ መሆናቸውን የሚጠቁም መረጃ ማግኘታቸውን አረጋግጠዋል። እንደ ኒውዮርክ ታይምስ ዘገባ ከ2015 እስከ 2018 ባሉት 4 ዓመታት የዓለም አቀፉ እግር ኳስ አስተዳዳሪ ፊፋ ለካፍ ከሰጠው 51 ሚሊዮን ዶላር ውስጥ 24 ሚሊዮኑ አግባብ ባልሆነ መንገድ ወጪ ተደርጓል። ከዚህ የገንዘብ መጠን ውስጥ ደግሞ 10 ሚሊዮን ዶላሩ ለማንና ለምን እንደተከፈለ የሚያስረዳ ገላጭ ሰነድ እንኳን ሳይኖረው ከተቋሙ ካዝና ወጪ ሆኗል። 55 ገጾችን የያዘው የሂሳብ አዋቂዎች መረጃ ይፋ የተደረገው በፋጥማ ሳሞራ የሚመራውን ጊዜያዊ አስተዳደር ካፍን የማስተካከል ስራውን እንዲያራዝም በፊፋ ከታዘዘ ከሳምንት በኋላ ነው። የካፍ አግባብነት የጎደለው ገንዘብ አወጣጥ አዲስ ዜና አይደለም። የአህመድ አህመድ ተቀዳሚ ምክትል የነበሩት አማጁ ፒኒክ ለተቋሙ ፋይናንሻል ችግር ተጠያቂ ሆነው ከኃላፊነታቸው ቢነሱም ለችግሩ ግን መፍትሄ አልሆኑም። ለተቋሙ ቅርበት ያላቸው ሰዎች ጣታቸውን የተቋሙ ቁንጮ ሰው ላይ ይቀስራሉ። ለራሳቸው ከሚወስዱት አሳማኝነት ከሚጎለው አበል ጎን ለጎን ለእሳቸው ቅርበት ያላቸው ተቋማት ከካፍ ጋር እንዲገበያዩ በማድረግ የአህጉሩን እግር ኳስ ለማሳደግ የሚመጣውን ገንዘብ ያለ ይሉኝታ ዘርፈዋል ሲሉም የሚወቅሷቸው ብዙ ናቸው። የሂሳብ አዋቂዎች ቡድን በምርመራው ከተመለከታቸው ጉዳዮች መካከል ለፈረንሳዩ የማርኬቲንግ ካምፓኒ ሊጋርዴ የተፈጸመው ክፍያ፣ ከፊፋ በእግር ኳስ ልማት ፕሮግራም ለ54ቱም የካፍ አባል ሀገራት እንዲከፋፈል የተላከው ገንዘብ፣ እንዲሁም በካሜሩን ለሚገኘው የካፍ የልህቀት ማዕከል የተደረጉ የገንዘብ ድጎማዎች ይገኙበታል። ከዓመት በፊት ከተደረገባቸው ምርመራ በኋላ ምንም ጥፋት የለብኝም ብለው ምለው ተገዝተው በፊፋ የቅርብ ተቆጣጣሪነት ስራቸውን የቀጠሉት አህመድ አህመድ የቤታቸው ገመና ዳግም አደባባይ ወጥቶ አስታቷቸዋል። የስራ ባልደረቦቻቸው ጭምር እየተጠራጠሯቸው ያሳለፉት አንድ ዓመት ከባድ ቢሆንም የተሻለ ሳይሆን የባሰው ከፊታቸው ነው። የአህጉሩ ታላቅ ደሴት ሰው ዳግም በምርጫ የመወዳደር ሀሳብ ቢኖራቸውም አሁን በምርመራ እየወጣ ያለው መረጃ ግን ቀሪ አንድ ዓመታቸውንም በኃላፊነት የሚያቆያቸው አይመስልም።